ሰላም ጤና ይስጥልኝ ከኢሳት ዋሽንግተን ዲሲ ስቱዲዮ የሳምንቱን አበይት ዜናዎች እየቀርባለሁ ከዜናዎቹ ጋር ልዩ ዘገባ ነኝ አሜሪካና እንግሊዝ የጎቻቸው ወደ ኢትዮጵያ እንዳይጓዙ ያስጠነቀቁት በዚሁ ባሳለፍነው ሳምንት ነበር ያገራቱ የውጭ ጉዳይ መስሪያ ቤቶች ሰሞኑን ባወጡት መግለጫ በኢትዮጵያ በጥቅምት ወር ላይ የተጣለው አስቸኳይ ጊዜ አዋጅን ተከትሎ አሁንም በማንኛውም ጊዜ ህዝባዊ አመጽ ሊከሰት ስለሚችል ዜጎቻቸው ወደ ኢትዮጵያ እንዳይጓዙ ከተጓዙም ጥንቃቄ እንዲያደርጉ አሳስቧል። ዝርዝሩን ደረጃ አብቶልዳ ዘጋይቶታል። የእንግሊዝ መንግስት ወደ ኢትዮጵያ የሚጓዙ ዜጎችን ጥንቃቄ እንዲያደርጉ አሳሰበ። የዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ወደ ኢትዮጵያ የሚጓዙ ዜጎች የደህንነት ዋስትናቸውን በተመለከተ ልዩ ጥንቃቄ እንዲያደርጉ አሳስቧል። ምንም እንኳን ከአስር ቀናት በኋላ ተቋርጦ የነበረው የኢንተርኔት አገልግሎት መልሶ ቢመጣም አገልግሎቱ ያለምንም ማስጠንቀቂያ በማናቸውም ጊዜ ሊቋረጥ እንደሚችል በማስጠንቀቅ ዜጎች ሌሎች የስልክ የመገናኛ አማራጮችን እንዲጠቀሙ መክሯል። የእንግሊዝ ኤምባሲ በኢንተርኔት መቆራረጥ የተነሳ በቂ አገልግሎት መስጠት አለመቻሉንም ገልጿል። ኢትዮጵያ በመታዋስናቸው ኤርትራ፣ ኬንያ፣ ሶማሊያ፣ ሱዳንና ደቡብ ሱዳን ድንበሮች መጓዝም አደገኛ መሆኑን የውጭ ጉዳይ መስሪያ ቤቱ አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤትም እንዲሁ ተመሳሳይ የጉዞ ማስጠንቀቂያ ማውጣቱ ይታወሳል። የአርበኞች ግንቦት 7 የኢትዮጵያን ሀገራዊ አንድነት ለማፈራረስ ከኦጋዴን ብሔራዊ ነጻ አውጪ ግንባር ጋር የጀመረው ሴራ በሚል የኢትዮጵያ አገዛዝ የፕሮፓጋንዳ የስለላ ተቋማት ተከታታይ ዘጋቢ ቴሌቪዥን ፕሮግራም ያዘጋጁት መሆኑን የዘገብነው ባሳለፍነው ሳምንት ማክሰኞ ነበር። ዘጋቢ ቴሌቪዥን ፕሮግራሙ አርበኞች ግንቦት 7 በዚህ ምክንያት እየፈራረሰና አባላቱም እጅ እየሰጡናቸው በሚል ቃለ ምልልሶችና ፊልሞች እየተቀናበሩ መሆናቸውን የኢሳት የትምህርት ብልጭታ አዘጋጅ ዶክተር ታደሰ ብሩ መረጃውን መሰረት በማድረግ ማብራሪያ ሰጥቷል። ምናላቸው ስማቸው ዝርዝሩን ያቀርባል። የኢትዮጵያ አገዛዝ የፕሮፓጋንዳ ሰዎችና የደህንነት አካላት ሰሞኑን የተጠመዱበት ሥራ አርበኞች ግንቦት 7 እየፈራረሰና አባላቱም እየከዱት ነው የሚል ሆኗል። ለዚሁም ማሳያ በህዝባዊ ወያኔ ሐርነት ትግራይ ህወሓት በተቋቋመው ኢኤንኤን በተባለው ቴሌቪዥን ይህንኑ የሚመለከት ዘገባ በተደጋጋሚ እየቀረበ መሆኑ ነው። ለዚህ ሥራ መነሻ የሆነው ደግሞ አርበኞች ግንቦት 7 ከኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ጋር ለኢትዮጵያ አንድነት በጋራ ለመስራት መስማማት ታቸው የፈጠረው ስጋት መሆኑን የሚነገረው ይህንኑ ተከትሎም የአርበኞች ግንቦት 7 የኢትዮጵያን ሀገራዊ አንድነት ለማፈራረስ ከኦጋዴን ብሔራዊ ነጻ አውጪ ግንባር ጋር የጀመረው ሴራ በሚል የኢትዮጵያ አገዛዝ የፕሮፓጋንዳና የስለላ ተቋማት ዘጋቢ ቴሌቪዥን ፕሮግራም እያዘጋጁ መሆኑን ለኢሳት የደረሰው መረጃ አመልክቷል። የኢሳት የትምህርት ብልጭታ አዘጋጅ ዶክተር ታደሰ ብሩ እንደገለጹት የቴሌቪዥን ፕሮግራሙ በተለይም በፕሮፌሰር ብርሃኑ ነጋ ላይ ያነጣጠረ ነው። በቅርቡ አርበኞች ግንቦት 7 ከኦብነግ ጋር መስራት መጀመሩን ምክንያት በማድረግ በተለይም ደግሞ የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋን ስም ለማጥፋት ሀገርን እንዲያስገነጥል ነው የሚል አይነት ድምጸት እንዲኖረው ከትልቋ ሶማሌ ጋር እንደመወዳጀት ሊያደርግ አይነት አቃረብ ያለው ዝግጅት እንደሆነ ነው ስራው መጀመሩን ሰምቻለሁ። እንደ ዶክተር ታደሰ ገለጻ ከኦብነግ ጋር የሚደረግ ግንኙነት ጸረ ኢትዮጵያና ጸረ ሶማሌ ክልል አድርጎ ለማሳየት የዘጋቢ ቴሌቪዥን ፕሮግራሙ በዚህ መልኩ ተቀርጿል። አገዛዙ ከዚህ ቀደም ከኦብነግ የተለያዩ አንጃዎች ጋር ህገ መንግስቱን ተቀበሉ ያለ ሲደራደርና የኢትዮጵያን ህዝብ ሰላም አውርደናል ሲል እንደነበር ግን ዶክተር ታደሰ አስተውሏል። ከኦብነግ ጋር መነጋገር እንደው ብዙ ጊዜ ሲያደርጉ ተነበረ ነገር ነው። በተደጋጋሚ ኬንያ ውስጥ ተገናኝተው ተነጋግረዋል፣ ተደራድረዋል። እንደው እስከ ቅርብ ጊዜ ድረስ እንደው በየአመቱ ከኦብነግ ጋር ንግግር ተጀመረ ያልተባለበት ጊዜ በጣም ጥቂት ነው። ሁላችንም እንሰማዋለን ድርድር ተጀምሯል እየተባለ። እሱ ብቻ አይደለም፣ ገብተዋል ተብሎ በቴሌቪዥን የተወራበት ጊዜ ነበር። የኦብነግ መሪዎች የትግልን ትተው በህገ መንግስታዊ ስርዓት ውስጥ ለመተዳደር አምነውበት መጥተዋል ተብሎ ንግግር ያደረጉ ሰዎች ሁሉ ነበሩ። እነሱ ካደረጉት ኢትዮጵያዊ ሌላ ሰው ካደረገው ግን ጸረ ኢትዮጵያዊ አድርጎ ማቅረብ ራስን የሚያስተዛዝብ ነገር ነው። ዶክተር ታደሰ እንዳሉት በህወሓት የፕሮፓጋንዳ ሰዎችና በደህንነት ተቋማቱ እየተዘጋጀ ያለው የቴሌቪዥን ዘጋቢ ፕሮግራም ሌላም ተልእኮና ዓላማ አለው። አርበኞች ግንቦት 7 እየፈራረሰና አባላቱ ጥለውት እየሄዱ ነው በሚል እየተዘጋጀ ያለው ቅንብርም ተጠቃሽ መሆኑን ነው የተናገሩት። አርበኞች ግንቦት 7 እየፈረሰ ነው፣ የጸረ አማራ ድርጅት ነው፣ አማራዎችን ያገላል እና ሰዎችም እየወጡ
ሆኖና እየፈራረሰና በመዳከም ላይ ያለ ነው የሚል እና ከአርበኞች ቦሰባት ከተን ወተናል የሚሉ ሰዎች ተሰባስበው ኢንተርቪው የሚደረጉበት ነው። በህዋት የፕሮፓጋንዳና የደህንነት ተቋማት የሚዘጋጀው የቴሌቪዥን ዘጋቢ ፕሮግራም ይዘት እርስ በርሱ የሚቃረን መሆኑንም ዶክተር ታደሰ ይናገራሉ። አንደኛው የአርበኞች ግንቦት ሰባት ጥንካሬን የሚያሳይ ሲሆን ሌላው ደግሞ ድርጅቱ ተዳክሟል የሚል መሆኑ ዘጋቢ ፕሮግራሙ ከፕሮፓጋንዳ ያለፈ ውጤት እንደማይኖረው ያሳያል ባይ ናቸው። የቴሌቪዥን ዘጋቢ ፕሮግራሙ የኢኤንኤን ምክትል ስራ አስኪያጅ በሆነውና ባድርባይነቱ በሚታወቀው አንሙት አብርሃም መሪነት የሚዘጋጅ መሆኑንም ዶክተር ታደሰ ብሩ ገልጸዋል። ፕሮግራሙም እንዲመራው ስክሪፕቱን እየጻፈ ያለው አቶ አንሙት አብርሃም ነው። የኢኤንኤም ምክትል ስራ አስኪያጅ ነው። አንሙት አብርሃም ማለት ወቅተኛነት ስሙያ ውስጥ በጣም አድርባይ ከሚባሉት አንዱ ነው። በኢትዮጵያ ቴሌቪዥን ውስጥ በነበረበትም ጊዜ ውስጥ በነበረው የኃይል መሳሳብ ውስጥ እሱ ቦታ ባለማግኘቱ አኩርፎ ወጥቶ ከዛ በኋላ ወደ ሌሎች ስራዎች ወደ ግል ስራም ገብቶ ከስርዓቱ ሰዎች ጋር ጥቅም ባለበት ቦታ ሁሉ የሚገኝ አይነት ለእኔ በጣም የአድርባይ ምሳሌ ስፈልግ በተለይ በጋዜጠኝነት ውስጥ ከምጠራቸው ሰዎች አንዱ ነው። ለኢሳት የደረሰው መረጃ እንደሚያመለክተው በአርበኞች ግንቦት ሰባት ላይ በማነጣጠር በህወሓት አገዛዝ የሚዘጋጀው የቴሌቪዥን ዘጋቢ ፕሮግራም 5 ሚሊዮን ብር በጀት ተመድቦለታል። በሰሜን አሜሪካ የሀገር ውስጥ ገቢ ህግ መሰረት ትርፋማ ባልሆነና ከታክስ ነጻ በሆነ መልኩ ከ2011 ጀምሮ የተቋቋመው ኤሳዋን የስፖርት ማህበር የ2017 ፕሮግራሙን ለመሰረዝ መገደዱን የቀድሞ የስፖርት ማህበሩ አመራሮች ለኢሳ ገለጹ። እነዚህ ስማቸው እንዲጠቀስ ያልፈለጉ የቀድሞ የስፖርት ማህበሩ አመራሮች ኤሳዋን ላለፉት 5 ዓመታት ያካሄደው ፕሮግራም በዝግጅቶች እጥረት ድርቅ በመመታቱና ታዋቂ ድምጻውያን የኪነ ጥበብ ባለሙያዎች በዝግጅቱ ላይ ለመሳተፍ ፍቃደኛ ባለመሆናቸው መሆኑን ገልጸዋል። መሳይ መኮንን ዝርዝሩን ያቀርባል። አመራሮቹ አያይዘውም እንደገለጹት ከሆነ በኤሳዋን ውስጥ የተፈጠረው ቤተሰባዊ አመራር ድርጅቱ ተጠያቂነት የጎደለውና የገንዘብ ምንጩና አጠቃቀሙ ላይ ህጋዊ አሰራር ባልተከተለ መልኩ እንዲፈጸም ማድረጉን ተናግረዋል። ይህም የስፖርት ማህበሩን በየአመቱ ከ2 ሚሊዮን ዶላር በላይ ስፖንሰር ሲያደርጉ የነበሩትን ቱጃሩ ሼህ ሁሴን አላሙዲን ማበሳጨቱንና የዘንድሮ ዝግጅት ስፖንሰር እንደማያደርጉ መናገራቸውን የውስጥ መረጃዎች አመልክተዋል። የአይሳዋን ፕሬዝዳንት የሆኑት አቶ አብነት ገብረ መስቀል እንዲሁም ወንድማቸውንና የማህበሩ ምክትል ፕሬዝዳንት የሆኑት አቶ ብስራት ገብረ መስቀል የስፖርት ዝግጅቶቹ በህዝብ ድርቅ የመመታታቸው ምክንያት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት በሰራው ቅስቀሳ መሆኑን መግለጻቸው የሚታወስ ነው። ፖለቲካ የገባበት ስትል በምን አይነት እንዴት ነው ፖለቲካ የገባው ስፖርቱ ላይ ባንተ እይታ? ከኔ በለጠ ሳታውቃት ቀርም አንተ አንደኛ አትላንታ ላይ በተዘጋጀው የፖለቲካ መሪ እንደ ክብር እንግዳ አድርገው ሲያመጡ፣ ሁለተኛ ብዙ የፖለቲካ ድርጅቶች እዛ ውስጥ ኢንትረስታቸው እኔ ብነግርህ ምናልባት ቃላቶች ይመስለዋል። በፊልም የተደገፈ ነገር ግን ሄደ ብታይ እነ ኢሳት እነ ግንቦት ሰባት እነ ምን ዋና ስራ አስኪያጅ የሚመስሉት እነሱ ናቸው እዛኛው ጋር። ስለዚህ እዚህና እዛ ያለውን ልዩነት እናንተ አይታችሁ ሚዲያ ማለት ደግሞ አኩን እውነተኛውን ነገር ለህዝብ መረጃ መስጠት ማለት አለም። ይህ አኤሳዋን የተባለው ቡድን በቅድሚያ ዋናውን የስፖርት ፌዴሬሽን ኤስኤፍኤንን ለመሰንጠቅና ለመጠቅለል ያደረገውን እንቅስቃሴ በመክሸፉና በፍርድ ቤትም በመረታቱ በአዲስ ስያሜ ለመንቀሳቀስ መገደዱን ማስታወስ ተችሏል። አንዳንድ ነገሮች በማየቴ ደስ ብሎኛል። ድርጅቴንም ካስቀየምኩኝ እውነቴን ነው ይቅርታ ድርጅቴን ነው የምጠይቀው። ምክንያቱም ይቅርታ ምንንበት መንገድ ካሁን ቀድመንም እያመቻቸን ነው። በዛን አይነት ወንድሞቻችን ጋራ ተቀላቅለን ድርጅቱን ለሌላ 50ኛው አመት እንድናከብርበት እግዚአብሔር ይርዳል። ኢትዮጵያ የተባበሩት መንግስታት ድርጅት በሀገሪቱ ለአስቸኳይ ጊዜ ምግብ እርዳታ የተጋለጡ ወደ 8 ሚሊዮን ሰዎች የሚያስፈልጋቸው የምግብ አቅርቦት በተያዘው ወር ሊያልቅ ይችላል ሲል የሰጠው ማሳሰቢያ ያስተባበለችው በያዝነው ሳምንት መጀመሪያ ላይ ነበር።
ዓለም አቀፍ ተቋማትና የተባበሩት መንግስታት የምግብ ፕሮግራም ተረጆች ከሰኔ ወር መገባደጃ ጀምሮ የሚቀርብላቸው የምግብ ድጋፍ እንደማይኖር ካለፈው ሳምንት ጀምሮ ሲያሳስቡ ቆይቷል። ሰውነት ተመስገን ተጨማሪ ያለው በጉዳዩ ዙሪያ ምላሽ የሰጡት የመንግስት ባለስልጣናት በችግሩ ምክንያት 1.7 ሚሊዮን ሰዎች ብቻ ጉዳት እንደሚደርስባቸው መግለጻቸውን BBC ዘግቧል። የአደጋና መከላከል አስተዳደር ኮሚሽን የሆኑት አቶ ምትኩ ካሳ ለተረጆች የሚሆን የምግብ አቅርቦት ለሁሉም ተረጆች አልቃል መባሉ ትክክለኛ አለመሆኑን አስታውቋል። ይሁንና በተወሰኑ አካባቢዎች ለተረጆች የሚቀር የምግብ አቅርቦት እንደማይኖርና 1.7 ሚሊዮን የሚሆኑ ሰዎች ብቻ ለችግር እንደሚጋለጡ አቶ ምትኩ ለዜና አውታሩ ገልጸዋል። የተፈጠረውን የምግብ አቅርቦት ክፍተት ለመሙላት የዓለም አቀፍ ማህበረሰብ ድጋፍን እንዲያደርግለት ኮሚሽኑ ጥሪ አቅርቧል። ለጋሽ አካላት የሚጠበቀውን ድጋፍ በአፋጣኝ የሚያቀርቡ ከሆነ መንግስት ከልማት በጀት ገንዘብን በመውሰድ ለተረጆች እርዳታን እንደሚሰጥ ኃላፊው አክለው ተናግረዋል። የተባበሩት መንግስታት ድርጅት የዓለም አቀፍ ማህበረሰብ የኢትዮጵያ መንግስት ላቀረበው የምግብ ድጋፍ ጥሪ በቂ ምላሽ ባለመስጠቱ ምክንያት ድርቁ እየተባባሰ መምጣቱን ሲገልጹ ቆይተዋል። በተለይ በሶማሌ ክልል ጉዳት እያደረሰ ያለው የድርቅ አደጋ ወደ ሰብአዊ ቀውስ ሊለወጥ ይችላል የሚል ስጋት አሳድሯል። በተለይ በተያዘው ወር መጨረሻ 7.8 ሚሊዮን ለሚሆኑ ተረጆች የሚቀርብ የምግብ ድጋፍ ሊያልቅ ይችላል መባሉ ችግሩን ሊያባብሰው ይችላል ተብሎ ስጋት መኖሩን የዓለም አቀፍ ምግብ ፕሮግራም WPF በማሳሰብ ላይ እንደሚገኝ BBC ዘግቧል። በአገሪቱ ተከስቶ ያለውን የድርቅ አደጋ ለመቅረፍ ወደ 1 ቢሊዮን ዶላር አካባቢ እንደሚያስፈልግ ቢገለጽም እስካሁን ድረስ ሊገኝ የቻለው ድጋፍ ከግማሽ በታች መሆኑን ለመረዳት ተችሏል። የዓለም ምግብ ፕሮግራም ተወካይ የሆኑት ጆን አይሊፍ ኢትዮጵያ እጅግ አሳሳቢ በሆነ ችግር ውስጥ ትገኛለች ሲሉ ለዜና አውታሩ አስረድተዋል። ተወካዩ ከሰኔ ወር መጨረሻ ጀምሮ የምግብ ድጋፍ አቅርቦት መስተጓጎል እንደሚያጋጥመው አክለው ተናግረዋል። በኢትዮጵያ ብሪታንያ የህፃናት አድን ድርጅት ተወካይ የሆኑት ጆን ግራም ተረጆች የሚያስፈልጋቸው የምግብ አቅርቦት በሰኔ ወር ሊጠናቀቅ እንደሚችል ተመሳሳይ ስጋት መግለጻቸውን አጃንስ ፍራንስ ፕሬስ ዘግቧል። ሊፈጠር የሚችለውን ነገር ከወዲሁ መገመት ይቸግረናል ሲሉ ተወካዩ ገልጸዋል። በቅርቡ ለዓለም የጤና ድርጅት ዋና ዳይሬክተርነት የተመረጡት ዶክተር ቴዎድሮስ አዳኖም በዋሽንግተን ዲሲ ተቃውሞ ገጠማቸው። በዩኤስ አሜሪካ ርዕሰ መዲና ዋሽንግተን ዲሲ ዓለም ባንክ ጽህፈት ቤት ደጃፍ ተቃውሞ የቀረበባቸው የህወሓት ስራ አስፈጻሚ ኮሚቴ አባልና የዓለም የጤና ድርጅት ዳይሬክተር የሆኑት ዶክተር ቴዎድሮስ አዳኖም የተቃውሞ ድምጽ እየተከተላቸው አካባቢውን ሲለቁ ታይተዋል። መሳይ መኮንን ዝርዝሩን ያቀርባል። ይወል ነፍስ አይቀርልም እሺ አንለቀም ወቀው እንደማንለቀው ወቀሽ መቼም ቢሆን አንለቀም ይወል ነፍስ አይቀርልም እሺ አንለቀም ወቀው እንደማንለቀው ወቀሽ መቼም ቢሆን አንለቀም እሺ ያማራ ወለቀው wherever you go ለዓለም የጤና ድርጅት ዳይሬክተርነት በእጩነት መወዳደራቸውን በመቃወም የተጀመረው ዘመቻ በተለይ በምርጫው የመጨረሻ ቀናት ተጠናክሮ እንደነበረ ይታወሳል። በተለይም የመጨረሻ ቀናት የዳይሬክተር ምርጫ ሲካሄድ በዋዜማው ለንደን ነዋሪ የሆነው አክቲቪስት ዘላለም ተሰማ በጄኔቭ ተገኝቶ በጉባኤው አዳራሽ ያካሄደው ተቃውሞ እንደነበረም የሚታወስ ነው። ዶክተር ቴድሮስ አዳኖም በመርጫው ዳይሬክተር ሆነው መሰየማቸውን ተከትሎ ተቃውሞ ተጠናክሮ እንደሚቀጥል አክቲቪስቶቹ መናገራቸው ይታወሳል። ምርጫውን ተከትሎም አዲስ አበባ ሲገቡ በቦሌ ዓለም አቀፍ አውሮፕላን ማረፊያ ደማቅ አቀባበል የተደረገላቸው ዶክተር ቴድሮስ አዳኖም ለትግራይ ወጣቶች ባስተላለፉት መልእክት የጠባቦችና የትምክተኞች ጫጫታ አሸንፈናል ብለዋል። ያቶ መለስ መንፈስ እንደሚቀጥልም አጽንኦት ሰጥተው ተናግረዋል። በሀገር ቤት ጥሩ አቀባበል የተጠበቃቸው ዶክተር ቴድሮስ አዳኖም ከምርጫው በኋላ ለመጀመሪያ ጊዜ ከሀገር በወጡበት በዚህ በዋሽንግተን ዲሲ ተቃውሞ ገጥሟቸዋል። ዶክተር ቴድሮስ አዳኖም ከሁለት ሳምንት በኋላ እንደ አውሮፓውያን አቆጣጠር ጁላይ 1 2017 በጄኔቭ ስዊዘርላንድ ስራቸውን በይፋ ይጀምራሉ። በእንግሊዝ ለንደን ግሪንፊልድ ህንጻ ላይ በደረሰው የእሳት ቃጠሎ የአንድ ቤተሰብ አባላት የሆኑ 5 ኢትዮጵያውያን ሳይሞቱ እንዳልቀረ ተነገረ። በ28ኛ ፎቅ ላይ የነበሩት አባት እናትና 3 ልጆቻቸው በቃጠሎ ሳይሞቱ እንዳልቀረ ተፈርቷል። ልጆቹ የ5 የ12 እና የ14 ዓመት እድሜ ያላቸው መሆናቸውም ታውቋል። በለንደን ቃጠሎ እስካሁን የ17 ሰዎች ሞት ሲረጋገጥ 18ቱ ደግሞ በሞትና ህይወት መካከል ክፉኛ ቆስለው እንደሚገኙ ተነግሯል።
የአፍሪካ ስደተኞች በብዛት ይኖሩበታል በተባለው በዚሁ ህንጻ ከ34 በላይ የሚሆኑ ሰዎች የደረሱበት አለመታወቁም እየተነገረ ነው። ለሳምንቱ አበይት ያልናቸው ዜናዎች እስካሁን ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።